سلام تنستلن دم سمت اشوال تو داشو تمال كاشتاشن تنو بيتو program اشنن انه جمرنا زاري بمو وياك باتوش حتى كاكام لاي بنجزين يطرار كوسموتيك بمي بالوت لاي تكرس ومارغوي تاشن من ندرج هنا بتالي من نزيني مو وياك باتوش باغوا وكالمتكم ليكاساتو ميشوليتي ناشي جروش من دناشو نزينس انديت مكاللنا مكالاكالي شارالي ميلون تكرتا درجن ويتنارك بتالن ለውይታችንም የጋበዝናቸው እንግዳ በሳታቸው እዚህ ስቱዲዮአችን ተገኝቷል እንኳን ደህና መጡ ይላሉ ዶክተር ዶክተር ድጋፌ ጸጋዬ ኮንሰልተንት የቆዳና ያባላዘር በሽታዎች ስፔሻሊስት ናቸው ለምታነሷቸው ማናቸውም ጥያቄዎች በተለይ ከኮስሞቲክስ ወይም የመዋቢያ ቅባቶች አጠቃቀም ጋር በተያያዘ ማንኛውንም ጥያቄ ብታነሱ ምላሽ የሚሰጧችሁ መሆኑን ኮዲው መግለጽ እንወዳለን ለጥያቄዎቻችሁ 011552 7713ን መጠቀም ትችላላችሁ እንዲሁም 800 አጭር የጽሑፍ መልእክት መቀበያ መስመራችን በመጠቀም ሐሳብ አስተያየቶች ወይም ተሞክሯችሁን በታጋሩን የተሻለ ነው ብለን እናምናለን የናንተን ሐሳብና ተሞክሮች ሜሮን በላይ በመቀበል ወደኛ ታስተላልፋለች ወንዶ ሰንጥላውን ይሄን ነው እየት እየመረው ከመላይ ስቱዲዮ ባለሙያዎች ጋር በመሆን አብራችሁ ቆይታ ይማርግ ይሆናል እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋብዣለሁ ወደ ጉዳያችን ንግባ ዶክተር የመዋቢያ ቅባቶች ወይም ኮስሞቲክ የምንላቸውን ኮስሞቲክስ የምንላቸውን ጉዳዮች መጀመሪያ በማብራራትና ምንነታቸውን በመግለጽ መጀመር ጥሩ ነው እስኪ ስለሱን እናንሳ በጣም ጥሩ እንግዲህ ኮስሞቲክስ የምንላቸው እንግዲህ የሰው ልጅ ለብዙ ጊዜ ያስተቀማቸው የነበሩ የተለያዩ አይነት ቅባቶች ሲሆኑ ዋና አላማቸው ያው የፊትን ውበት ለመጠበቅ ከዛ ማልፎ ደግሞ ቆዳ ለማለስለስ ከአንዳንድ ከፀሐይ ለመከላከል እና መሰል ጥቅም ያላቸው ቅባቶች ማጠቃለያ ኮስሞቲክስ ቅባት ብለን እንጠራቸዋለን። በፋብሪካ የሚመረቱ ናቸው እነዚህን ብዙ ጊዜ የሚጠቀሟቸው ሴቶች ናቸው በአብዛኛው ማለት ነው። እንደው ጥቅማቸው ተገልጿል ተዘርዝሯል የትኞቹ አካላት ላይ ነው በአብዛኛው እነዚህን መጠቀም የሚቻለው ወይም የትኞቹ አካላት ላይ ነው የምንጠቀማቸው እነዚህን ይደብዛት እነዚህን ኮስሞቲክስ የተባሉትን የፊት መዋቢያ ቅባቶች ያው ፊታችን ላይ ነው ሴቶች የሚጠቀሙት በአብዛኛው ይሄን ሲባል የአይን ቆብ የፊት ቆዳ የጉንጫ አካባቢ ላይ የአይን ላሽ አይላሽ የሚባለው ወይም የአይን ሽፋሽፍት እና ከንፈር ላይ በሊፕስቲክ መልክ ይጠቀሟቸዋል። መልካም እንደው እነዚህ መዋቢያ ቅባቶች በፋብሪካም የሚመረቱ ናቸው ተብሏል ሌላም በርግጥ በቤት ውስጥም እንዲሁም ይጠቀማቸው አሉ። ምናልባት ምን ያህል ተመጣጣኝ ናቸው ኮስሞቲክስ ሊባሉ ይችላሉ እነዚህንም ትንሽ እናንሳስኪ። አዎ እነዚህ በቤቱ እንግዲህ ያው በብዛት ሰዎች የሚያዘወትሯቸው ናቹራል የሆኑ ወይም ተፈጥሯዊ የሆኑ ከፍራፍሬዎች የሚዘጋጁ ከአቮካዶ ከሎሚ ከብርቱካን ፓፓያ ካሮት እንደዚህ ነገሮች ያው በቤት ውስጥ ብዙ ሰዎች ይጠቀማቸዋል። በርግጥ በከምናም እነዚህ ነገሮች ሰዎች እንዲጠቀሙ ሪኮመንድ የሚደረግበት የሚመከረበት አጋጣሚ ነው ያለው። ኮስሞቲክስን በተመለከተ ግን እነዚህ በካምፓኒ የሚመረቱ የፊት መዋቢያ ቅባቶች ቀደም ዳል ነው ብዙ አይነት መልክ አላቸው። መልካቸው ማለት በፈሳሽ መልክ በዱቄት አው እንግዲህ በጠቃላይ ያየናቸው እንደሆነ እንደ ጥቅማቸው የተለያየን መልካላቸው የሚዘጋጁበት ሜታ የተለያየ ነው የሚሆነው። ለምሳሌ መጥቀስ ያህል ፋውንዴሽን የሚባል አለ። ፋውንዴሽን ብዙ ጊዜ በፈሳሽ መልክ የሚዘጋጅ ነው። ጥቅሙ ሶስት ጥቅሞች እንዳሉት ነው የሚነገረው። አንደኛው ጥቅም የፊት ከለር ወይም ቀለም የተለያየ አይነት ሲሆን ወጥ ከለር እንዲኖረው የማድረግ ባህሪ አለው። ሁለተኛ ተጨማሪ ቀለም ለፊታችን ይሰጣል። ለምሳሌ አንድ ሰው መዋብ ሲፈልግ የተለያዩ ከለር ያላቸው የተለያዩ ቀለም ያላቸው ፋውንዴሽኖች መጠቀም ይችላል። ስለዚህ ያን ተጨማሪ ውበትን ይጨምራል ማለት ነው። ሶስተኛው እንግዲህ ፊታችን ላይ አንዳንድ ጉለቶች ካሉ እንደ ጠባሳ ጥቁረት እንከኖች ካሉ ያን እንከን የመደበቅ ጥቅም አለው። ስለዚህ ሶስት አይነት ጥቅሞች አሉትና በፈሳሽ መልክ የሚገኝ ነው የሚሆነው። ሌላው ፓውደሮች አሉ ፌሻል በዱቄት መልክ ያሉ ማለት ናቸው። ፓውደር እና ፋውንዴሽን ከሞላ ጎደል አንድ አይነት ጥቅም አላቸው። ቅድም ያልኳቸው ነገሮች ሁሉ በዚህ ለንትንም ጊዜ በፓውደርም ጊዜ ሊጠቀሱ ይችላሉ። የፓውደር ጥቅሙ ከፋውንዴሽን ጋር ሲነጻጸር በተለይ የሚመረጠው ፊታቸው በጣም ቅባታማ ለሆኑ ሰዎች ነው። ስለዚህ ያንን ቅባት የመምጠጥ ቆዳ ለስላሳ እንዲሆን የማድረግ ልዩ ጥቅም አለው።
ሌላ አይ ሻዶም ይባላል። ለምሳሌ ሲቶች ያን ቆባቸው ለሚቀቡት የተለያየ ከለር ያለው በተለያየ መንገድ ይገኛል። ይሄን በፓውደር መልክ በርሳስ መልክ በተለያየ አይነት መንገድ ይጠቀሙታል። እንግዲህ ይሄም ለብዙ ጊዜያት የነበረ ሰዎች እስካሁን ድረስ የሚጠቀሙት ሜካፕ ነው። ሌላው ማስካራ የሚለው መጥቀስ ይችላል። ብዙ በፈሳሽ መልክ ያለ ነው። ይሄ በተለይ አይን ሽፋሽት እንዲጠቆር እንዲወፍርና እንዲረዝም ያደርጋል። ስለዚህ ተጨማሪ ውበትን የሚሰጥበት እድል ይፈጥራል። በመጨረሻ ደረጃ ሊፕስቲክን መጥቀስ እንችላለን። ሊፕስቲክ እንግዲህ ከሰው ልጅ ጋር በጣም ብዙ አመት የኖረ መዋቢያ ቅባት ነው። ይህም እንግዲህ የተለያየ ከለር ያለው የፊት መዋቢያ ቅባት ተብሎ ሊወሰድ ይችላል። ስለዚህ አሁን የተጠቀሱልን በአብዛኛው መዋቢያ ሆኑና ያለ ሐኪም ትዕዛዝ ሰዎች በራሳቸው ፈቃድ አግኝተው ሊጠቀሟቸው የሚችሉት አይነቶች ናቸው በአብዛኛው። በዛው መጠን ደግሞ ያለ ሐኪም ትዕዛዝ መወሰድ የሌለባቸውም እንዲሁ ሌሎች ከመዋቢያ ቅባት ጋር የሚቀራረቡ ነገሮች አሉ። ስለነሱም እናንሳ። አዎ እንግዲህ ምንድነው ኮስሞቲክስን ከመድኃኒቶች ወይም መድኃኒትነት ካላቸው ቅባቶች እንዴት ነው የምንለየው? የትኞቹ ቅባቶች ኮስሞቲክስ ናቸው? የትኞቹ ቅባቶች ደግሞ መድኃኒት ቅባቶች ናቸው የሚለው ነገር ማወቅ ያስፈልጋል። እንግዲህ ኮስሞቲክስን ከመድኃኒቶች ጋር ትንሽ አነጻጽሮም አወራድሮ መመልከት የሚያስፈልግ ይመስለኛል። እንግዲህ ኮስሞቲክስ ብዙ ጊዜ የኮስሞቲክስ ምርቶችን ያየን እንደሆን ሌብል ይደረጋሉ። ሌብል ሲደረጉ ብዙ ጊዜ ጥቅማቸው ብቻ ይጻፍባቸዋል። እንግዲህ ሲጻፍ ብዙ ጊዜ ጥቅማቸው ነው ትኩረት የሚደረግበት። ያው ከቢዝነስም አኳያ ስለሚታይ ጥቅማቸው ላይ ብቻ ትኩረት ተደርጎ ነው የሚጻፍባቸው። ጉዳታቸው አይጻፍም። ሁለተኛ ነገር ደግሞ ውስጣቸው ያለው የተጨመረባቸው ኬሚካል በዝርዝር አይጻፍም። ሙሉ ሆኖ አይጻፍም። በግማሽ ወይም በከፊል የሚጻፍበት ሁኔታ ነው ያለው። ሶስተኛ ኮስሞቲክስን የሚቆጣጠር ክፍል የለም። ያው የመንግስት ባለስልጣን መስሪያ ቤት የለም። መድኃኒቶች ጋር መጠን እንደሆነ መድኃኒቶች ያው በሐኪም ትዕዛዝ ብቻ መጠቀም ያለብን ነገሮች ናቸው። ምክንያታዊነት ያስፈልጋል ለመጠቀም። ሁለተኛ ነገር ውስጣቸው የያዙት ቅይጦች የኬሚካሎች በዝርዝር ይጻፋሉ። በሶስተኛ ደረጃ ደግሞ እነዚህ መድኃኒቶች ጥቅምና ጉዳታቸው ማርኬት ላይ ከመውጣታቸው በፊትም ማርኬት ላይ ከወጡም በኋላ የሚቆጣጠሩ አካላቶች ይኖራሉ። እንግዲህ መድኃኒቶችና ኮስሞቲክስ በዚህ መንገድ መወዳደር ያለባቸው። ወደኛ ሀገር ስንመጣ ወይም በብዙ የውጭ ከተማዎችም ሀገሮች ላይ መጥቀስ ይቻላል። በተለይ መድኃኒት ነክ የሆኑ ቅባቶች ብዙ ሰዎች እንደ ኮስሞቲክስ የሚጠቀሙበት ሁኔታ አለ። እነዚህ ቅባቶች በተለይ እንደ ደርማላር፣ እንደ ደርሞቬት፣ ቤትኖቬት፣ ቤታሴት ሌሎችም አሉ። እንግዲህ በሐኪም ትዕዛዝ ብቻ መጠቀም ያለብን እነዚህ የአለርጂ ቅባቶች ናቸው። ስቴሮይድ ብለን በአጠቃላይ እንከፍላቸዋለን። እንግዲህ እነዚህ ቅባቶች ዋና ጥቅም ቆዳ ውስጥ የሚፈጠሩ የቆዳ መቆጣቶችን ወይም አለርጂዎችን ማከም ነው። በሐኪም ትዕዛዝ ነው በሐኪም ትዕዛዝ የሚወሰዱ ናቸው። እንግዲህ የተለያየ ጥንካሬ ያላቸው በአጠቃላይ እንደሆነ አራት ጥንካሬ ያላቸው በጣም ከቀላል ጥንካሬ እስከ በጣም ከፍተኛ ጥንካሬ ድረስ ይሰፋል የጥንካሬያቸው መጠን። እንግዲህ የፊት ቆዳን ስንመለከት የፊታችን ቆዳ በጣም ስስ ነው። ስስ የሆነ ቆዳ ላይ ደግሞ በጣም ጠንካራ የሆኑ የአለርጂ ቅባቶችን መጠቀም በኋላ ላይ እንጠቅሰዋለን በጣም ከፍተኛ ጉዳቶችን ያመጣል። ስለዚህ መታዘዝ እንኳን ሲኖርባቸው ሐኪሞች እንኳን ሲያዙ እንደዚህን ጥንካሬዎች ግንዛቤ ውስጥ አስገብቶ ነው ማዘዝ ያለባቸው። ከሁሉም በፊት ግን መታዘዝ አለባቸውም ወይስ የለባቸው የሚለው ነገር በሕክምና መረጋገጥ ያለበት ሁኔታ ነው የሚኖረው። ምክንያታዊ በሆነ መልኩ መረጋገጥ ይኖርበታል። እንደነገሩን ከሆነ እነዚህ አይነት ቅባቶች ጥቅም ሊሰጡ የሚችሉት ወይም የሚታሰበው አይነት ውበት ሊያመጡ የሚችሉት ከፊት ቆዳ አይነት ጋር ተጣጥሞ ሲገኙ መሆን መቻል እንዳለበት ይነገራል። እንደው የፊት ቆዳንም አይነት በዚሁ ማንሳት ከተቻለ ጥሩ ነው ብዬ አምናለሁ። አይነታቸው መዘርዘር ያ በጣም ጥሩ። እንግዲህ የፊታችንን ቆዳ የን እንደሆን እንግዲህ በሶስት አይነት መንገድ ከፍለን ነው ማለት ያለብን። አንደኛው ኖርማል ቆዳ ወይም ጤናማ ቆዳ የሚባል አለ። የጤናማ ቆዳ በባህሪው ለስላሳነት አለው፣ ያንጸባርቃል። ከዛ ውጭ ሲሆን ደግሞ ለምሳሌ ቆዳ ሲደርቅ በጣም ይነጣል፣ ይፈረፈራል፣ የመጨንደድ ባህሪ ይኖረዋል። ሶስተኛ ደግሞ ቅባትነት ያለው ደግሞ የቆዳ አይነት አለ። ቆዳ ቅባታማ ሲሆን በጣም ወዝ ይኖረዋል። ብዙ ጊዜ ቆዳችን ወዛማ ከሆነ ሽፍታዎች ይከሰታሉ። በተለይ እንደ ብጉር አይነት ሽፍታዎች የሚከሰቱበት ሁኔታ ይኖራል።
አንዳንድ ጊዜ አንዳንድ ሰዎች ላይ ፊታቸው በጠቀለ ወጥ ሆኖ ድረቅ አይሆንም ወጥ ሆኖ ደግሞ ወዛማ አይሆንም አንዳንድ ቦታ ላይ ድረቅ ይሆናል አንዳንድ ቦታ ደግሞ ወዝሊያው ይችላል በጠቀለ ግን ቆዳችን አይነት ስንመለከት ወዝ ያለ ቆዳ ድረቅ ቆዳና ኖርማል ጤናማ ቆዳ ብሎ በሶስት ክፍል ማየት ይቻላል መልካም ወደ ሌሎች ጉዳዮች ከመላፋችን በፊት ከተመልካቾች ጥያቄ ሐሳብ ወይ ማስተያየት እንቀበል ሄሎ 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 ተናስተልን አብሪስተልኝ እስኪ ራስዎን አስተዋውቀው ወደ ሐሳቡ መግባት ይችላሉ? እሺ መሰረት እባላለሁ። እሺ። ኮስሞቲክ ተጠቀማለሁ። እህ ከመጠቀም ውስጥ ደግሞ ቻፕስቲክ እና ሊፕስቲክ ተጠቀማለሁ። እና ቻፕስቲክ ተጠቀም ከንፈር ይላላጣል። ሊፕስቲክ ተጠቀም ግን ምንም እንትን አይልም እና የሚላላጠው ለምንድን ነው? ሊፕስቲክ ኢፌክት የለውም ወይ? የሚለውን ለመጠየቅ እሺ እናመሰግናለን ምናልባት ተጨማሪ የሚጠይቁት ነገር ካለ ዶክተር ድል ሰጣለሁ ስለዚህ ሊከታተሉን ይችላሉ ስለደወሉልን ስለጠየቁን እጅግ እናመሰግናለን መሰረት ይከታተሉን የሳቸውን ጥያቄኒ አዎ በጣም ጥሩ እንግዲህ ከኮስሞቲክስ ጋር ተያይዞ የሚነሱ ጉዳቶችን አሁን የተነሳው ልክ ነው እንግዲህ ከኮስሞቲክስ ጋር የተያዙ የቆዳ ችግሮች አሉ ከሊፕስቲክ ጋር እንበለው ከቻፕስቲክ ጋር ከማንያቸውም ጋር እና አንድ ጉዳት የኒክኪ የቆዳ መቆጣት ነው ይሄ በጣም በጣም የተለመደ ነው ወይም ካሉት ሁሉ ሊያችግሮች በብዛት የሚታየው የቆዳ ችግር ነው የሚሆነው እንግዲህ በእንግሊዘኛው አጠራር ይሄ ኢሪታንት ኮንታክት ደርማታይቲስ ነው የሚባለው የኒክኪ የቆዳ መቆጣት ግን በዶዙ ይወሰናል ለምሳሌ በመጠኑ ይወሰናል አለርጂ አይደለም አለርጂና መቆጣትን ለይቶ ማየት ያስፈልጋል እንግዲህ አለርጂ ከተባለ በመጠኑ ያወስነው ትንሽም ቢሆን ሰውነት አለርጂክ ከሆነ ላንድ ኬሚካል ላንድ ኬሚካል እንግዲህ ያ አለርጂ ሰውነት የሚዘነጋ ሆነ የዛሬ 10 አመትም የዛሬ 15 አመትም መልሰን ከተጠቀምነው ጉዳት የሚያመጣበት አጋጣሚ ይኖራል መቆጣት ከሆነ ግን መጠኑ ሲበዛ ነው ብዙ ጊዜ ቆዳ እየተቆጣ ይመጣው ወይም ደግሞ ጊዜው ያለፈበት ሲሆን የቆዳ መቆጣትን ያመጣል እንግዲህ ብዙ ከተቀባን የጉዳቱ መጠን በዛ መጠን እየጨመረ ሊመጣ የሚችልበት አጋጣሚ ይኖራል አንዳንድ ጊዜ ይሄ መቆጣት ነው ወይስ አለርጂ የሚለው ነገር በማየት መለየት ያስቸግራል ኢቭን ሐኪም ጋር መቅረብ ያስፈልጋል የቆዳ ሐኪም ጋር ቀርቦ ችግሩን ማሳየት ያስፈልጋል አንዳንድ ጊዜ ለተጨማሪ ምርመራዎች የሚደረጉበትም አጋጣሚ አለ ለምሳሌ በላብራቶሪ ቴስት የሚደረጉ አንዳንድ ምርመራዎች አሉ የንክኪ የቆዳ መቆጣቶችን አለርጂዎችን ለመለየት የሚረዱ ማለት ነው እንግዲህ ችግሩ ከታወቀ በኋላ የሚሰጡ ህክምናዎች ይኖራሉ የሚሰጡ ምክሮች ይኖራሉ እንግዲህ ደዋያችንም ያለውን ችግር ሐኪም ጋር ቀርባ የበለጠ ምርመራ ብታደርግ ነው ምን መክረው መልካም አሁንም ሌላ ጠያቂ አሉን ሄሎ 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 ተናስተልን አብሮሽልን እስኪ ሐሳብ ጥያቄውን ይከተሉ ትንሽ የድምጽ ጥራት ችግር አለ ምናልባት ከስልኩ ከሆነ ወይም ካሉበት አካባቢ የተንቀሳቀሱ እስኪ ሞክሩ እሺ አሁን የተሻለ ሳይሆን አይቀርም እስኪ ቀጥሉ ያው ፊት ላይ ብጉር ይወጣል ችግር አለ ፊት ላይ ብጉር አለ ነው ያሉት አዎ ሽፍታ ነገር አለ ና አክኒዎሽ ምናምን እንጠቀማለሁ ፈሳሽ እህ ፋርማሲ ማለት ምንም ሊያጠፋልኝ አልቻለም እህ ኤርሲ የሚባልም ሳሙና እሱንም ተጠቅሜ ነበር ምንም ሊጠፋልኝ አልቻለም እህ እየተሰማ ነው በደንብ እሺ እሺ ይቀጥሉ ምን ማድረግ እንዳለብኝ ዶክተር ማፈረን እሺ ጥሩ ተጨማሪ ከሌለ እናሰናብታቸው አው እድሜያቸው እድሜ ይነግሩናል የሚጠቀማቸው ቀባቶች ካሉ እሺ ብጉሩ መቼ ነው ጀመረው ይጠይቋቸው እሺ ብጉሩ መቼ ነው ጀመረው ምን ያህል ጊዜ ሆኗል ብጉር ከጀመሩት ይከፋ ከጀመረች ማሪ ነኝ ሄዷና መጣራው እሺ እንታመት ከተፈራ በኋላ ነው ብጉሩ ይጣብኛል እሺ ማረግ እንዳለብኝ አንቆኛ ጥሩ እናመሰግናለን ምላሹን መከታተል ይቻላል ከብጉር ጋር የተያዘና የሚጠቀማቸው ነገሮች ተቃቅሰውልናል ስለዚህ የሳቸውንም ማየት እንችላለን አዎ በጣም ጥሩ እንግዲህ አሁን ቀደም አንደኛውን ጠቅሰናል የኒክኪ የቆዳ መቆጣት ብለናል ከኮስሞቲክስ ጋር የተያዙ ጉዳቶች ሁለተኛው ከኮስሞቲክስ ጋር የተያዙ የቆዳ ጉዳቶች ብጉር ነው ብጉር ከታዩ ኮስሞቲክስ ጋር ተያይዞ ሊመጣ ይችላል
እንግዲህ ይሄ በህክምና የታወቀ ነው አክኔ ኮስሞቲካ ወይም ኮስሞቲክ አክኔ የሚባል የብጉር አይነት አለ እንግዲህ ማወቅ ያለብን ነገር ምንድነው ይሄ ከህቅባት ጋር ተያይዞ የመጣ ብጉር ነው ወይስ በተፈጥሮ በራሱ የመጣ ብጉር ነው የሚለውን ነገር ነው ማወቅ ያለብን ያን ስናውቅ እንግዲህ የበለጠ ነገር መናገር እንችላለን በተፈጥሮ የመጣ ብጉር ብዙ ጊዜ ሴቶች ላይ ከሆነ እድሜያቸው 10 አመት ከሆነ ጀምሮ ሊከሰት ይችላል 25 አመት አካባቢ ሲደርስ በራሱ የሚጠፋበት እድል ይኖራል እንግዲህ መታከም አለበት መታከም ያለበት ለሁለት ምክንያቶች ነው አንደኛው ምክንያት ካልታከመ ሲድን ጠባሳ ይፈጥራል ሁለተኛው ደግሞ ካልታከመ ሲድን ጥቆት ይጣል ይሄዳል እነዚህ ሁለት ቋሚ ጉዳት ስለሚሆኑ ህክምና መደረግ አለበት ብጉሩን ለማከም የሚያገለግሉ በርካታ መድኃኒቶች በእኛ ሀገርም አሉ ስለዚህ ደዋያችን የቆዳ ሐኪም ጋር ገብቶ መታከም ይችላል ነው ከኮስሞቲክስ ጋር ተያዙ ብጉሮች እንዴት ይከሰታሉ እንዴት ይነሳሉ ምን ነገር ስንመለከት ብዙ ጊዜ ብጉር የሚከሰተው ቆዳችን ወዛማ ሲሆን ነው ወዝ ያለው ቆዳን ይመርጣል እንግዲህ በተለይ ቅባትነት ያላቸውን ክሬሞች ፊታችን ላይ የምናዘውትር ከሆነ በኮስሞቲክስ መልክ ለምሳሌ ለመጥቀስ እንደ ቫዝሊን ኦር መሰል ቅባቶችን ፊታችን ላይ በብዛት የምንቀባ ከሆነ ባሱ ብጉር ላይ መጣን ይችላል በተጋጣሚ ይኖራል የፊት ቅባቶች የፀጉር ቅባቶች እንደ የተለያዩ የፀጉር ቅባቶች ፊታችንን ከነኩን እነዚህም ብጉር ላይ መጡም ይችላልበት አጋጣሚ ይኖራል ግሬ አንዳንድ ዘይ ደግሞ ቅድም ያልኳችሁ የአለርጂ ቅባቶች አሉ እንደ ደርማላር እንደ ቤትኖቬታይን ቅባቶችን ኮስሞቲክስ አይደሉም መድኃኒቶች ናቸው ግን በራሳቸው ብጉር ላይ መጡም ይችላልበት አጋጣሚ አለ ግሬ ከኮስሞቲክስ ጋር ተያዘ ብጉር ከሆነ ያን ችግር ያመጣውን ኮስሞቲክስ መዋቢያ ቅባት ለይቶ ማቋረጥና ማቆም ከጥሩም ደግሞ የቆዳ ሐኪም ማማከር ያስፈልጋል መልካም ስለዚህ ከኮስሞቲክስ ጋር ተያይዞ ሊከሰቱ የሚችሉ የጤና ችግሮችን እየተቃቀሱልን ነበር አንደኛው የብጉር መከሰት ወይም መባባስ አንዱ ነገር ነው ቀደም ሲልም ሌላ የተቀሰሉን አለ ሌሎችስ የሚተከሱ ይኖራሉ አዎ እንግዲህ ሌሎች የሚተከሱም ይኖራሉ ለምሳሌ ያህል ከማስካራ ጋር ተያይዞ የሚከሰቱ ኢንፌክሽኖች አሉ ማስካራ ቅድም አይን ላይ አዎ የአይን ሽፋሽፍትን እንዲጠቆር ለማድረግ እንዲረዘምና እንዲወፍር ለማድረግ የሚጠቀሟቸው መዋያ ቅባቶች ናቸውና ይሄ ፈሳሹ ብዙ ጊዜ የማስካራ ፈሳሽ በቀላሉ ኢንፌክሽን የመፍጠር ሁኔታ አለ በቀላሉ ባክቴሪያዎችን የማሳደግ ምቹ ሁኔታ የሚፈጥርበት ሁኔታ ይኖራል በተለይ ረጅም ጊዜ ተከፍቶ በሚቆይበት ጊዜ ብዙ ሰዎች ሼር በሚያደርጉበት ጊዜ አንዳንድ ጊዜ አንዳንድ ሰዎች መዋዋስ አዎ ሲዋዋሶች በቀላሉ ኢንፌክሽን ካንሰር ሌላ ሰው ጋር ሊሄድ ይችላልና ይሄን ኢንፌክሽን የሚያመጣው ባክቴሪያ በጣም ሲሪየስ ባክቴሪያ ነው በህክምና አጠራር ሴደመናስ አረጅኖሳ የሚባል ባክቴሪያ አለና ይሄ ባክቴሪያ ይኸው የአይናችን ነጩን ፓርት ኮርኒያ የሚባለውን ብርሃን የሚያስገባውን ፓርት ኢንፌክሽን እንዲፈጥር ያደርጋል እና እይታ ላይም በጣም ሲሪየስ የሆነ ጉዳት ሊያመጣ የሚችልበት አጋጣሚ አለ ስለዚህ እሱ መጥቀስ እዚህ ጋር እንችላለን ማለት ነው።